ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች እንደምን አላችሁ? ዛሬ እንግዲህ በዓለም አቀፉ መድረክ ጂኦፖለቲክስ ማለት ነው ሰበር ዜና አለ እና በጣም ግዙፍ የሆነ ዲቨሎፕመንት ነው። ስለዚህ እኛ ምን እየተካሄደ እንደሆነ በዓለም ደረጃ ምን እየተካሄደ እንደሆነ ማወቅ ስላለብን እንዲህ አይነት ኢቨንቶች ሲከሰቱ ከኛ ፖለቲካ አንጻር እንዲሁም ከዓለም አንጻር ዓለም ላይ ምን እየተካሄደ እንደሆነ አውቀን እኛስ ምን ላይ ነው ያለ ነው የሚለውን እንድንመለከት ራሳችንንም መንገዳችንን ሁኔታችንን እንድንመረምር ይረዳል። ስለዚህ አሁን ምንድነው የተባለ ያለው በሌባኖን ሄዝቦላ የሚባለው ጽንፈኛ ድርጅት መሪ የሆነው ሐሰን ነስረላ በዛሬው ዕለት ተገደለ እየተባለ ነው። ያው ይህ የእስራኤል መንግስት አሴስመንት ነው። ነገር ግን ገና ሙሉ በሙሉ የተረጋገጠ መረጃ አይደለም። ሆኖም ግን ከእስራኤል በኩል ተረጋግጧል የሚሉ ዜናዎች እየወጡ ነው ማለት ነው። እንግዲህ ተመልከቱ፣ የሐማሱ የፍልስጤሞቹ ሐማስ የሚባለው የጽንፈኛ አደረጃጀት እንግዲህ መሪው የነበረው ኢስማኤል ሀኒዬ ኢራን ሄዶ ነው የተገደለው እና ከዚህም ጀርባ እስራኤል እንዳለች ነው የሚታሰበው። ሆኖም ግን ሁለት ወር አልሞላው የሐማሱ መሪ ኢስማኤል ሀኒዬ ከተገደለ ሁለት ወር አልሞላው። አሁን ደግሞ የሄዝቦላው ሌባኖን ያለው ማለት ነው መሪ የሆነው ሐሰን ነስረላ ተገደለ እየተባለ ነው ማለት ነው። እንግዲህ ትንሽ ኮንቴክስት ለመስጠት ያህል ከአንድ ቀን በፊት ይመስለኛል እስራኤል ላይ ጥቃት ፈጽሞ ነበር። ሄዝቦላ በእስራኤል ላይ ጥቃት ፈጽሟል። ከዛ በፊት ደግሞ የሄዝቦላ አባላት የሆኑ ሌባኖን ውስጥ ፔጀር ስልካቸው እንዳይጠለፍ በእስራኤል ወይ በሞሳድ እንዳይጠለፍ በፔጀር ነበረ ኮሚኒኬት የሚያደርጉት። ፔጀሩ ግን ፈንጂ የነበረው ነው እና ፔጀሩን ይዘውት ኪሳቸው ውስጥ ሆኖ የበርካታ በሺዎች የሚቆጠሩ የሄዝቦላ አባላት ፔጀራቸው እንደ ፈንጂ እየፈነዳ የተገደሉም አሉ፣ ቆስለው ደግሞ ክሪቲካል ኮንዲሽን የሆኑም አሉ ማለት ነው። ስለዚህ ይሄ ነገር ሲታይ ነበረ በጣም አደገኛ የሆነ የጦርነት አይነት ማለትም ቴክኖሎጂን ተራቀቀ ቴክኖሎጂን የሚጠቀም ጦርነት ነው እዛ ቀጠና ላይ እየተካሄደ ያለው። ስለዚህ ምንድነው አሁን ቀጠናዊ ጦርነት ተቀጣጥሏል ማለት ነው። የት? መሀልኛው ምስራቅ ሚድል ኢስት ውስጥ እስራኤል መሀል ላይ ያለችው አት ዘ ሴንተር ኦፍ ዚስ። እንዲሁም አሁን እየሆነ ያለው ነገር ምንድነው የኢራን መንግስትና የኢራን ህዝብ አንድ አይደሉም። ይሄን ማወቅ ያስፈልጋል። የኢራን መንግስት IRGC ወይም እስላሚክ ሪፐብሊክ የሚባለው ነው እና ቀደም ብሎ የምታስታውሱ ከሆነ ፕሬዚዳንታቸው በሄሊኮፕተር መከስከስ ሞቶ ነበረ። ከዚህም ጀርባ እስራኤል እንዳለች ነው የሚጠረጠረው ማለት ነው። ሆኖም ግን ኻመኔይ የሚባለው ደግሞ ዋናው ሰፕሪም ሊደር የሚባለው እሱ ነው። እሱ አሁንም አለ። ዋናው አንዱ ማስተር ማይንዱ እሱ ነው የሚባለው። እነዚህ ሄዝቦላ እና ሐማስ እንዲሁም ደግሞ የመን ያሉት ደግሞ ሁቲዝ የሚባሉ አሉ። እነዚህ ኃይሎች የኢራን መንግስት ማለት ነው የIRGC የሚባለው የኢራን መንግስት የእሱ ፕሮክሲ ናቸው ነው የሚባለው። ማለትም ከጀርባ ያለው ይህ የኢራን መንግስትና ሰፕሪም ሊደር ነው። እነዚህ ፋንዲንግ ወይም ደግሞ እገዛ፣ የፋይናንስ እገዛ እንዲሁም የፖለቲካ እገዛ የሚያገኙት ከኢራኑ መንግስት እንደሆነ ነው የሚነገረው። ያው እስራኤልን ደግሞ ከበው ነው ያሉት እነዚህ። ስለዚህ የኢራኑ መንግስት እጀ ረዥም ነው ማለት ነው። ሶስት አራት ኃይሎች የሚያንቀሳቀስ በሀገር ደረጃ ያሉ ኃይሎችን የሚያንቀሳቀስ ዋና ደግሞ ታርጌት ያደረገው ወይም ኢላማ ያደረገው ማንን ነው? እስራኤልን ነው ማለት ነው። አሁን እስራኤል ደግሞ የያዘችው ምንድን ነው? የዚህን ኃይል እጆች መቁረጥ ነው የያዘችው። መጀመሪያ ሐማሱን መሪ መታች፣ አሁን ደግሞ የሄዝቦላውን ማለት ነው መሪ መታች ማለት ነው። አሁን ከዚህ በኋላ ሄዝቦላ ብዙም አቅም የሚኖረው አይመስልም። ምክንያቱም ይህ መሪያቸው ራሱ ለረጅም ዓመታት በርካታ ዓመታት የቆየ ነው እና ብዙ ኃይሎቻቸውም እንግዲህ በዚህ መንገድ ነው እየተደመሰሱ ያሉት ማለት ነው። ስለዚህ አሁን ይህ ሁሉ ወዴት ይወስደናል ብለን ማየት አለብን። እንግዲህ መሀለኛው ምስራቅ ሚድል ኢስት ውስጥ ቀጠናዊ ጦርነት ነው የተቀጣጠለው። ይህ ማለት በርካታ ሀገራት እየተሳተፉ ነው። ሌባኖን፣ እዛ ደግሞ ፍልስጤም ሐማስ፣ እንዲሁም የመን ደግሞ ሁቲ የሚባለው ኃይል ከሄዝቦላ እና ከኢራን መንግስት ጋር አጋር የሆነ ነው ወይም አላይንስ ያለው ነው፣ ፖለቲካዊ አላይንስ ያለው ነው ማለት ነው። ስለዚህ የእስራኤል ደግሞ ፖለቲካ አላይንስ ከምዕራቡ ዓለም ጋር ነው።
ከአሜሪካና ከአውሮፓ ማለት ነው። እንዲሁም ሪጅናል የሆኑ ደግሞ አላዮች ይኖራሉ አሉ። ስለዚህ አሁን አንዳንድ የአረብ ሀገራት ከእስራኤል ጋር አላያንስ ፈጥረዋል። እንደ ሳውዲ ያሉና ሌሎች ሀገራት የገልፍ ሀገራት ስትራቴጂክ እና ታክቲካል አላያንሶች አሉ እዛ አካባቢ። ይህን ማወቅ ያስፈልጋል። ከዛ ውጭ ግን አሁን ይሄ ወደ ዓለም አቀፍ ጦርነት እየተቀየረ ያለ ይመስላል። ማለትም የዓለም ጦርነት የመጀመሪያ ዓለም ጦርነት፣ ሁለተኛው ዓለም ጦርነት ሲባል እንደዛ የተባለው ለምንድን ነው? ፕሮክሲዎች አሉ፣ ቀጥታ ተሳታፊ የሆኑ ሀገራት፣ በርካታ ሀገራት፣ 5-7 እና ከዛ በላይ ሀገራት ሁለት አሰላለፍ ተቃራኒ የሆኑ ሁለት አሰላለፎች ፈጥረው በፕሮክሲ ዎር እና በቀጥተኛ ተሳትፎ ጦርነት ያካሂዱ። ስለዚህ አሁን ደግሞ እንደዛ አይነት የጦርነት አይነት እየተፈጠረ ነው ያለው ማለት ነው። ስለዚህ አሁን ይህንን ተከትሎ እንግዲህ አሁን ያለችው ኢራን ናት። የመን አካባቢ የሚካሄደውን ነገር ደግሞ መመልከት ነው እንደሚመጣ። ምክንያቱም ቀይ ባህር እዛ ጋር በጣም ስትራቴጂክ የሆነ ቦታ ነው። እዛ አካባቢ የሚንቀሳቀሱ ኃይሎች አሉ። ለምሳሌ ምዕራቡም ኃይል የሚያንቀሳቅሷቸው የጦርነት መርከቦች አሉ ወዘተ። ስለዚህ የየመን ሁቲ ኃይሎች ይተኩሳሉ፣ ወደ እነሱም ይተኩሳሉ፣ ጥቃት ይፈጽማሉ፣ እንደገና ደግሞ እነሱም ይደመሰሳሉ። እንደዚህ አይነት ሁኔታ ነው ያለው። ቀይ ባህር አካባቢ እንደዚህ አይነት ውጥረት አለ። አሁን ደግሞ የኢራን ጉዳይ፣ ኢራን ራሱን የቻለ ሌላ ግዙፍ ኃይል ነው እዛ ጋር ማለትም በመንግስት ደረጃ። ስለዚህ እንግዲህ አሁን ግን ድንጋጤ ላይ ያሉም ይመስላል። ምክንያቱም የእስራኤል አካሄድ እነሱ ማኒፕሌት የሚያደርጓቸውን ኃይሎች ዋና መሪዎቻቸውን የመምታት እና የመደምሰስ ሁኔታ ነው እያደረገች ያለችው። ይህ ሁሉ ደግሞ የጀመረው ከኦክቶበር 7 ባለፈው ዓመት የተካሄደው ጥቃት ያንን ተከትሎ ነው። በኋላም በፍልስጤም ህዝብ ዘንድ የታየውን ሁሉ አይተናል ማለት ነው። ስለዚህ አሁን ይሄ ዓለም አቀፍ የሆነ ቅርጽ እየያዘ ከመጣ የኢራን አጋር ኃይሎች እነማን ናቸው? እነሱስ እዚህ ውስጥ ተጎትተው ይገባሉ ወይ? የእስራኤል አጋር ኃይሎች እነማን ናቸው? አሁን ሀያላን መንግስታትን ነው እያወራን ያለን፣ እንደ ሩሲያና እንደ ቻይና ያሉ ሀገራትን፣ እንደ ህንድ ያው ሀያላን ከሚባሉ ሀገራትም ተርታ ባትሆን ግን በአቅም በጣም ያላት ሀገር ናት። ምክንያቱም የህዝብ ቁጥሯ ቢሊየን፣ ስለዚህ ከፍተኛ ኃይል የማንቀሳቀስ እንዲሁም ብዙ ነገር የማድረግ አቅም አላት። የእሷ ደግሞ አጋርነት ከእስራኤል ጋር ነው፣ የህንድ የቻይና ጎረቤት ሆና ማለት ነው። ዛጋ ሩሲያ ደግሞ ያው በዛኛው አሰላለፍ ነው ያለችው። የአውሮፓ መንግስታት አሉ፣ የምዕራብ መንግስታት አሜሪካን ጨምሮ ማለት ነው አሉ። የተለያዩ ኃይሎች አሉ እዚህ ጋር። እንደገና የአውሮፓ ላይ የነበረውን ጦርነት ደግሞ ታውቃላችሁ በዛ በኩል እና ስለዚህ አሁን ይሄ ነገር ዓለም አቀፋዊ ቅርጽ እየያዘ ሲሄድ የቀይ ባህር አካባቢ የሚካሄደው ነገር በጣም ወሳኝ ይሆናል ማለት ነው። ማለትም እዛ አካባቢ እዚህ ቀጠናዊ ጦርነት ምክንያቱም እኛ ልብ አላልንም እንጂ አፍሪካ አህጉር በአፍሪካው አህጉር በኩል ያለን ብንሆንም እንደ ኢትዮጵያ ማለት ነው መሀለኛው ምስራቅ ላይ ነው ያለን። ማለትም ቴክኒካሊ መሀለኛው ምስራቅ ማለት እኮ ሳውዲ፣ የመን ወዘተ እነዚህ ጎረቤቶቻችን ናቸው። በቀይ ባህር በኩል ከዚኛው ኮስት እዛኛው ኮስት በጣም ጠባቡ ስፔስ 30 ኪሎ ሜትር ራሱ አይሞላም። ስለዚህ እንዲህ አይነት ሁኔታ ነው ያለው እና ኢትዮጵያ ላይ አሸናፊ የሆነው የሚወጣው ኃይል ካሁን በኋላ ማለት ነው ለሚመጣው ነገር አሸናፊ የሆነው የሚወጣው ኃይል ብዙ ነገሮችን በአጠቃላይ የሀገሪቱንም የቀጠናውንም አቅጣጫ በተለይ ሆርን ኦፍ አፍሪካ ላይ ያለውን ቀጠና ማለት ነው ሊቀይር የሚችል ነው። በአንድ በኩል አሊያም በሌላ በኩል እንዲሄድ ሊያደርግ የሚችል መስቀለኛ መንገድ ላይ ነው ያለ ነው ማለት ነው። ምክንያቱም ዓለም አቀፋዊ ጦርነት ከመጣ ተስቦ መግባት ግድ ሊሆን የሚችልበት ሁኔታ አለ። ትንቢቶች እየተፈጸሙ ያሉበት ሁኔታ ነው ያለው በነገራችን ነው። እና ምንድን ነው የሚፈጠረው የሚለውን እንግዲህ አስቀድሞ መገመት ይቻላል። ነገር ግን ከዛም በላይ ኢምፖርታንት የሆነው ጉዳይ ምንድን ነው? እኛ ምን ላይ ነው ያለ ነው? ኢትዮጵያ ላይ አሸናፊ ሆኖ የሚወጣው ኃይል የትኛው ነው የሚሆነው? ያ አሸናፊ ሆኖ የሚወጣ ኃይል ምን አይነት አሰላለፍን ይዞ ነው የሚመጣው? ምን አይነት ዲሲዥኖችን ነው ሜክ የሚያደርገው? ውሳኔዎችን የሚወስኑ? ስለዚህ ይሄ ነገር በጣም ከባድ የሆነ ነገር ነው። ስለዚህ በዚህ ደረጃ መታሰብ ሲኖርበት የእኛ ፖለቲካ ግን በብዙ ውሃ ላይ የቀረ መሆኑ በጣም አደገኛ መሆኑን ማሳሰብ ያስፈልጋል። ምክንያቱም አሁን ለምሳሌ በዚህ ሁኔታ የአማራው ህዝብ ትግል የፋኖ ትግል ችግሮቹን ቶሎ መፍታት መቻል አለበት። እነዚህ የዚህ ግባ የማይባሉ
የጭቅጭቅ አጀንዳዎች ትግሉን ወደኋላ የሚጎትቱ በግለሰብ በአካባቢ በወዘተ ደረጃ የሚታሰቡ አስተሳሰቦች በጣም በጣም ዋጋ ሊያስከፍሉ የሚችሉ ታሪካዊ ጠባሳ ሊሆኑ የሚችሉ ጉዳዮች ናቸው። ስለዚህ ቆፍጠን ብሎ ፈጠን ብሎ ነገሮችን አጤኖ ዓለም ወዴት እየሄደች እንደሆነ አውቆ ቶሎ ተደራጅቶ መገኘት ያስፈልጋል። በሁለት እግር ቆሞ መገኘት ያስፈልጋል። አለበለዚያ አደጋ ነው የመጣለው። ስለዚህ ይህንን ለማሳሰብ ነው ረዘም ያለ ፕሮግራም ደግሞ እንሰራበት እና ይህንን እንደ ኢንትሮዳክሽን ውሰዱት። ብዙ ትንታኔዎችን መስጠት ስለሚቻል እሱ እናደርጋለን። ሀተታን ሰብስክራይብ አድርጉ፣ ጆይን አድርጋችሁ አባል ወይም ሜምበር ሁኑ። ያን በማድረግ ሀተታ ቻነልን ታጠናክራላችሁ። ስለዚህም ጆይን የሚለውን ተጭናችሁ ሜምበር በመሆን ሀተታን ደግፉ። በመጨረሻም የዶክመንተሪውን ፕሮጀክት ለማገዝ ከታች ዲስክሪፕሽኑ ላይ ያለውን ሊንክ በመጫን የበኩላችሁን አስተዋጽኦ አድርጉ። እናመሰግናለን። ዳግም እስከምንገናኝ ድረስ ደህና ሁኑ።